እንዴት አረፈዳችሁ? መብታችሁን በማስከበር ግዴታችሁን በወጉ በመወጣት ሀገራችሁን በተግባር ለማነጽ ለፈቀዳችሁ ወገኖቼ ሁሉ አንድ ሀገር ከኋላ ቀርነት ከፍ ወዳለ ስልጡን ሀገርነት ለመቀየር ቢያንስ ሶስት ነገሮች መኖር አለባቸው። እነሱም ሰላም፣ የግብር ስርዓትና አስቻይ የሆነ የፍትህ ስርዓት ናቸው። ሌላው በጊዜ ሂደት ይመጣል ሲል ስኮትላንዳዊው የምጣኔ ሀብት ሊቅ አዳም ስሚዝ የተናገረው ከዛሬ 200 ዓመት በፊት ነበር። የሰላም አለመኖር ምን ሊያስከትል እንደሚችል እኛ ለሌላው እናስተምር ይሆናል እንጂ አዲስ ትምህርት እንደማያስፈልገን ግልጽ ነው። ምክንያቱም ሰላም የሁሉ ነገር መሰረት መሆኑን እንድንረዳ የሚያደርጉ አያሌ ታሪክ አጋጣሚዎች ነበሩንና እንደ አገር አኩሪ የስልጣኔ ታሪኮች የፈጸምነው አንጻራዊ ሰላም ባገኘን ጊዜ መሆኑን ነጋሪ አያስፈልገንም። በሌላው ዓለምም የዳበረ ስልጣኔ ያላቸው አገራት ከማንም በላይ ለረጅም ዘመን በሰላም ለመኖር የቻሉ መሆናቸውን እናውቃለን። ፍትህ የሰው ልጆች መንግስትን ከመሰረቱባቸው ምክንያቶች አንዱና ዋነኛው ነው። ያለ ጠንካራ የፍትህ ስርዓት ጠንካራ ሀገር ልትኖር አትችልም። የሰላም ዋነኛው መሰረትም የትክክለኛ ፍትህ መስፈን ነው። ፍትህና ሰላም እንደ ዶሮዋና እንቁላል ምክንያትና ውጤት እየሆኑ የሚጓዙ እንጂ ተነጣጥለው የሚኖሩ ነገሮች አይደሉም። ለሰላም ፍትህ፣ ለፍትህ ደግሞ ሰላም ያስፈልጋል። የስልጣኔ መተሮችን ለማበርታት፣ የስልጣኔ እንቅፋቶችን ለመቅጣት ጠንካራ የፍትህ ስርዓት ወሳኝ ነው። ሰላምንም ሆነ ፍትህን በአገር ላይ ለማስፈን መንግስት እጅና እግር የሚያገኘው ግብር መሰብሰብ ሲችል ነው። አለበለዚያ መንግስት የሚባለው አካል ለምልክት የተቀመጠ ምንም ማድረግ የማይችል ሽባ ይሆናል። ማህበራዊ ደህንነትን ማስከበር የሰው ልጅ መንግስት የሚባለውን ተቋም ከመሰረተባቸው መሰረታዊ ምክንያቶች አንዱ ነው። ሰርተን ለመኖር የሚያስችለን ሀገር ጸንቶ እንዲኖር ህግ የሚያስከብርና ሰላም የሚያሰፍን መንግስት ያስፈልጋል። ይህንን ስራ መንግስት እንዲሰራ ደግሞ ሀገራዊ የገንዘብ አቅም ያስፈልገዋል። ይህ ሀገራዊ አቅም በዋናነት የሚገነባው ከዜጎችና ከነዋሪዎች ግብር በመሰብሰብ ነው። ግብር ቀላል ቢሆንም ለመንግስት ግን እንደ ኦክሲጅን አስፈላጊ ነው። ሀገርን ከፍ ለማድረግ ከሚያስፈልጉ ሶስት ቀላል ነገሮች መካከል ግብር አንዱ የሆነው ለዚህ ነው። ግብር ለምን ቀላል ነገር ሆነ? በቀላሉ ስለሚገኝና ስለሚሰበሰብ ነው? አይደለም። ለከፋዩ የሚቀል ዕዳ ስለሆነም አይደለም። ላብ ደምን ያድናል እንደሚባለው ግብር ደግሞ የብዙዎቻችን ሕይወት ለመታደግ የሚያስችል ሀገራዊ አቅምን ይፈጥራል። ግብር ባለመክፈል በሀገር ላይ ከሚደርሰው ኪሳራ በላይ ግብር በመክፈል የሚገኘው ስልጣኔ ለሁላችንም ኪስ የማይጎዳና ርካሽ ስለሆነ ነው። ዜጎች በሚከፍሉት ግብር መንግስት የመሰረተ ልማቶች በማስፋፋት የግል ዘርፉ ጠንካራና ተወዳዳሪ እንዲሆን ምቹ ሁኔታን ይፈጥራል። ጠንካራና ተወዳዳሪ የሆነ የግል ዘርፍ ደግሞ ለዜጎች ሰፊ የሥራ ዕድል ከመፍጠሩም በላይ ትርፋማነቱን የሚያረጋግጥና ለመንግስትም ትልቅ የገቢ ምንጭ በመሆን የሚያበረክተው አስተዋጽኦ ከፍተኛ ነው። ጠንካራ የግል ዘርፍ እንዲኖር ደግሞ ጠንካራ መሰረተ ልማት ያስፈልጋል። ሁለቱም አይነት መሰረተ ልማቶች ማለትም ገበያና ልውውጥን የሚያሳልጡ ቁሳዊ መሰረተ ልማቶች እንዲሁም ቁሳዊ ያልሆኑ እንደ ዴሞክራሲ፣ ፍትህ፣ ጸጥታና የመሳሰሉት መሰረተ ልማቶች እጅግ በጣም ወሳኝ ናቸው። በሀገራችን የጀመርነውን ሰፊ የዴሞክራሲ ግንባታ
በዘላቂነት ለማስቀጠል ተቋማትን መገንባት የግድ ይላል። ጠንካራና ገለልተኛ የዲሞክራሲ ተቋማት መኖር ደግሞ የዜጎችን ዲሞክራሲያዊ ተሳትፎ በእጅጉ ያሳድገዋል። No taxation without representation እንደሚባለው ያለበቂ ተሳትፎና ውክልና ግብር መክፈል ግዴታ ሊኖር አይችልም። ታዋቂው የአሜሪካ የታሪክ ሊቅ አልበርት ፓሽኔል ሃርት በአንድ ወቅት ሲናገር ግብር ማለት የሰለጠነ ማህበረሰብ እንደ ሰለጠነ ለመኖር ሲል የሚከፍለው ዋጋ ነው ያለው እዚህ ላይ ቢጠቀስ አግባብ ይሆናል። የስልጣኔ መሰረታዊ መገለጫዎች የሚባሉት የተስተካከለ ሰብአዊ መብት አያያዝ፣ ማህበረሰባዊ ደህንነት፣ የዳበረ የፍትህ ስርዓት፣ የላቀ የእውቀትና ጥበብ አቅም፣ በምግብ ራስን መቻልና መሰረታዊ ጤናን ለሁሉ የማዳረስ ብቃት ናቸው። እነዚህ ሳይቋረጡና ከደረጃቸው ሳይወርዱ ለማስቀጠል የሚቻለው ባለማቋረጥ ግብርን ለመሰብሰብ የሚችል ስርዓትና አቅም ስንፈጥር ብቻ ነው። የታሪክ ባለሙያዎች እንደሚሉት የግብር ታሪክ ከሰው ልጅ ስልጣኔ ጋር የሚቀራረብ ዘመን ያለው ነው። ግብርን በተመለከተ የተጻፈው ጥንታዊው ሰነድ የተገኘው በኢራቅ ላጋሽ በተሰኘ ቦታ ሲሆን የተጻፈው በሸክላ ላይ ነበር። ይህ 6000 ዓመት ያስቆጠረ የግብር ሰነድ የሰው ልጅ የስልጣኔ ታሪክ ግብርን ከመክፈል ጋር ምን ያህል እንደተያያዘ የሚያመላክት ሁነኛ ምልክት ተደርጎ ሊወሰድ ይችላል። ኢትዮጵያ እንድታድግ እንድትሰለጥን ሰላምና ደህንነቷ የተሟላ እንዲሆን ለዜጎቿና ለነዋሪዎቿ መሰረታዊ ፍላጎቶችን በበቂ ሁኔታ ማቅረብ እንድትችል ድህነትን አሸንፋ ወደ ብልጽግና እንድትገሰግስ ከፈለግን ስለ ግብር ያለንን ደካማ አመለካከት መቀየር ይኖርብናል። ግብር የሚያጭበረብር ሰው እንዳራዳ መቆጠሩ ቀርቶ አገሩንና መንግስቱን እንደሚጠላ ብቻ ሳይሆን ስለራሱ ልጆች የዛሬና የወደፊት ህልውና ምንም የማይጨነቅ ሞኝ ተደርጎ ሊቆጠር ይገባል። ያገኘውን ሁሉ በልቶ ለሞት እንደሚል ሰው ያለ ሞኝ ከቶ ከየት ይመጣል? ግብር በመክፈሉ አገሩን መንግስቱንና ልጆቹን እንደሚወድ በይፋ የሚያሳይ ኩሩ ዜጋ መፍጠር ይተበቀብናል። በተመሳሳይ ግብር ሰብሳቢዎችም እንደደመኛ ሳይሆን ለስልጣኔ የሚከፈለው ዋጋ በጥንቃቄ እንደሚሰበስቡ ታማኝ ባለደራ ዜጎች ራሳቸውን የሚያዩበት ባህልን መገንባት አለብን። በአሁኑ ሰዓት የምንሰበስበው ግብር ከአጠቃላይ ሀገራዊ ምርት ጋር ያለው ጥምርታ በመቶኛ 10.7% ብቻ ነው። በዚህም ከሳራ በታች ካሉ የአፍሪካ ሀገራት እንኳን ስንወዳደር እጅግ ዝቅተኛ ከሚባሉ ወገን እንመደባለን። ባለፉት ጥቂት አመታት በሀገራችን የተፈጠሩ አለመረጋጋቶች ደግሞ በግብር አሰባሰባችን ላይ እንቅርት ላይ ጆሮ ደግፍ ሆነውበት እንደነበር ለሁላችንም ግልጽ ነው። ሆኖም ግን አንድ ማወቅ ያለብን እውነታ ቢኖር ሀገሩ እንድታድግና እንድትለወጥ በሚፈልገው ዜጋ ቁጥርና የእውነት ግብር በሚከፍለው ዜጋ ቁጥር መካከል ያለውን ሰፊ ክፍተት ካላጠበብነው በስተቀር የምናስባትን ሀገር ልናያት የምንችለው በህልማችን ብቻ ነው። በድርጊት ያልተደገፈ ፍላጎት ስያሜው ህልም ሳይሆን የቀን ቅዠት ነው። 3 ሚሊዮን ዲያስፖራ እንዳለን ገምተን በቀን $1 ብንጠይቅም እስካሁን ማዋጣት የቻሉ 2800 አይበልጡም። በተግባር ያልተገለጠ ጩኸት ሀገርን ስለማይገነባ በማድረግ እንድንገልጠው በዚሁ አጋጣሚ በትህትና ላሳስብ እፈልጋለሁ። ግብርን በወቅቱ አለመክፈል፣ በተጭበረበረ ደረሰኝ መነገድ፣ ያለ ንግድ ፈቃድ መስራት፣ ባለስልጣናት ላይ ተደግፎ በህገወጥ ንግድ ላይ መሰማራት፣ ግብርን መሰወር፣ የኮንትሮባንድ ንግድ፣ ሙስናና የተበላሸ አሰራር የግብር ስርዓታችንን በካቴና እንዳሰሩት ሁሉም ሰው ሊያውቀው ብቻ ሳይሆን ከልቡ ሊዋጋውም ይገባል። እንደዚህ የሚያደርጉ አካላት የዜጎችን ደም እየመጠጡ እንደሆነ ተረድተው
ከዚህ ድርጊታቸው ያለማንም ነጋሪ ከዚህ ሰዓት ጀምሮ ሊቆጠቡ እንደሚገባ በጥብቅ ላሳስባቸው እወዳለሁ። የፈሰሰ ውሃን ማፈስ እንደማይቻለው ሁሉ ያለፈውን ለመማር እንጂ መቀየር አይቻልምና የስካሁኑን ይብቃን ብለን ሁላችንም የፊታችንን የተሻለ ለማድረግ እንትጋ። በመንግስት በኩል የገበር አሰባሰብ ስርዓት ውጤታማ ለማድረግ የተለያዩ አሰራሮችን ለመዘርጋት ከወዲሁ ስራ የተጀመረ መሆኑን እንደ መንግስት ብዙ ጊዜ አጭበርባሪዎችን የምንቀጣውን ያህል ግዴታቸውን የሚወጡትን ስናመሰግን አንታይም። አሁን ግን ለዚህ የሚሆን አሰራር ተግባራዊ እናደርጋለን። የገበር አሰባሰባችን ዘመናዊነት የተላበሰ እንዲሆን ከማስቻ በተጨማሪ የግብር ስርዓታችን ፍትሃዊ፣ ተገማችና ቀላል እንዲሆን ማድረግ ከመንግስት የሚጠበቅ ተግባር ነው። ግብር ከፋይ የግብር ግዴታውን ለመወጣት ለቀናት ደጅ የሚጠናበትና ላላስፈላጊ ወጪና እንግልት የሚደረግበት አሰራር ከምንገኝበት የቴክኖሎጂ ዘመን የማይጠበቅና በአፋጣኝ መቅረት ያለበት እንደሆነ በጽኑ እናምናለን። በመሆኑም ከተንቀሳቃሽ ስልክ ጀምሮ ሌሎች ፈጣን የክፍያ ስርዓቶችን መጠቀም የሚያስችል ማዕቀፍ ተግባራዊ እናደርጋለን። ግብር የሚከፍሉትን ዜጎች በቢሮክራሲ በጉቦ ባልተገባ አሰራርና እንግልት የሚቀጣው የመንግስት ኃላፊም ሆነ ሰራተኛ ግብር ከሚያጭበረብሩ ለይተን የማናያችሁ መሆኑን በዚሁ አጋጣሚ ልገልጽላችሁ እወዳለሁ። ገንዘብ ለሀገሩ ሊከፍል የመጣን ሰው አክብሮና ጋብዞ ከመቀበል ይልቅ ያልሆነ ቢሮክራሲ የሚፈጥር ሰውም ሆነ አሰራርን ከእንግዲህ ፈጽሞ መታገስ አይኖርብንም። ኢትዮጵያ የሁላችን እናት ናት። ማንም ልጅና የእንጀራ ልጅ የለም። አንዱ የሚከፍለው ግብር ሌላው የሚንደላቀቅበት ምክንያት አይኖርም። በመሆኑም የተሳሳተ መስመር ውስጥ ያላችሁ ሁሉ ቀኑ ከመጨለሙ በፊት ወደ ትክክለኛው አሰራር እንድትደመሩ ጥሪ አቀርባለሁ። ቤንጃሚን ፍራንክሊን እንደተናገረው በዚህ ዓለም ከግብርና ከሞት በስተቀር እርግጠኛ ሊኮንበት የሚችል ምንም ነገር የለም። በዛሬው ቀን የሀገራችሁን አቅም ለማሳደግ የኢትዮጵያንም እድገት ወደሚፈለገው ደረጃ ለማድረስ የእናታችንም ጓዳ ሙሉና የተትረፈረፈ እንዲሆን ለማስቻል የግብር የበጎ ፈቃድ አምባሳደሮች ሆናችሁ የተሰየማችሁ ዜጎች እንደናንተ ያለ የእናትን ጓዳ የሚሞላ ዜጋ እንዲበዛ የበኩላችሁን እንደምትሰሩ ሙሉ እምነት እንዳለኝ ልገልጽላችሁ እወዳለሁ። ቀጣዩ የኢትዮጵያ ኢኮኖሚ ታሪክ ሲጻፍ ስማቸው ደምቆ ከሚጠቀሱ ወገኖች መካከል እንድትሆኑ መመረጣችሁንም ላስታውሳችሁ እወዳለሁ። ግዴታዬን እወጣለሁ መብቴንም እጠይቃለሁ በሚል መሪ ቃል የምንጀምረው ግብር መክፈልን ባህል የማድረግ፣ የግብር መሰረታችንን የማስፋት፣ ግብር ከፋዮችን የማበረታታትና ግብር አጭበርባሪዎችን የመቅጣት ሀገራዊ ንቅናቄ በይፋ የተጀመረ መሆኑን በዚህ አጋጣሚ አበስራለሁ። የቄሳርን ለቄሳር የፈጣሪን ለፈጣሪ ሰጥተን በውጤት እንደምንገናኝም አምናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።